لواتش تنادر لواتش انت لمن اللي متلوطه علي اسكت يا عمدي انت لمن تفلكش اني اي طرو قاص اللي هنا لملوط يفلكوت من يزحل بيي نو اي اني لمن متلوطي انت شادش كودناقا دناقا كون كون يميلو يمسلني على انت لواتش هنا ستيد ماجي ما سبيتي انت ناسكبتن ب بيتوس بالله بودقا مقير كتهچاله طرو يتشلل اه تنش رفتيت نبر لواتش برسالو دي بتعرف عارف نبر በየሰፈሩ ይሄድን አሉ ግን አሁን የሚቀየሩ ሰዎች እቃ ይገርምሻል አሉ አይገርምሽ በጣም ወደ በተላካው ነበር የነበር ነው አሉ ይቀየራል የተለየ ገጠመኝ የሚኖር ይመስላል እስቲ እንከታተል በጣም አሪፍ ትንሽ ረፍት ያ ትንሽ ረፍት ልንሰጥ ዛሬ የት ነው ያለነው በተላካው ነው من النسراس في زاري دم زاري اني انت سرتن ما نكو زرا تاكل لواج لوي ايش لمان يوم زاري انقدي تنش رفتن ستعلن دول لدبول اه سو يو دو انت صاوند دي سلبنات قانو قانو برايت برايت هالو سلام اندمي اندينا علو لالو ليتو غانا አው ደርሰናል እሺ መጣ አህ እዚ ወደ ውስጥ ነኝ አለ ኦ ኦኬ ናገኝ አህ እንዴ አይ ሰላም ናችሁ ለናችሁ ሰላም ነው አባ ደና ናችሁ እግዚአብሔር ይመስገን ሰላም ናችሁ ደና ናችሁ እግዚአብሔር ይመስገን ይሄንም ይቀየረው አለን አዎ ይሄንም ይቀየረው አሁን ይወል ዛሬ እኔና ትንሳኤ መጣ ነው ግራፍላንት ልንሰራ ነው ምን ያህል ጊዜ ይሰራ በልዋጭ አንድ ሁለት አመት ምናምን ነው ሁለት አመት ያዋጣል ያው እንግዲህ ምን ይደረጋል አዎ ያው የለፋ ቢያዋጣም እንግዲህ ለደት እየኖርን ነው ለደት በቃ አንተ መስገን አዎ ከመስገን ይባሉ እኔ ምን አሁን ምን በምንድን ምለውጠው በልብስ ነው የሚለውጠው ሁሉ በጫማ በልብስ በካሽ የለም በብር የለም አዎ አሁን እቺውን በር ስንት በምንድን ነው ምንቀየረው እሷን አሁን ጫማ በጫማ ቲሸርት ምናምን ቲሸርት አዎ ይሁን የሴት ብዙ አይፈልግም የሴት ቃ አራ ያው ለሴት ቆንጆ ካልሆነ ያው ቆንጆ የሆነ ነገር ካልሆነ ላይን የሚስምራም ከሆነ ይለውጣል ከዛ ውጪ ግን የሴት ብዙ አይፈልግም የወንድ ጫማ ቲሸርት ምናምን ሱሪ ሸሚዝ ጃኬት በጣም ጥሩ ስለዚህ እቺ ነው በመልቀያራት በጫማ አዎ በጫማ በቲሸርት ካልሽ በቲሸርት አዎ በቲሸርት ያውጣል አዎ አይ እንዳ አስጎዳ በጣም ጥሩ ዛሬ አንተን ቦታ ተክተን እንሰራለን ስለዚህ አንተ ቤት ሰብጥየቃ መትሄድበት ቦታ ካለ መሄድ ትችላለህ መልካም ቀን እሺ እና እቺን ዋራስት መልዘሊና እሺ እስቲ ወደዚህ ለዋጭ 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 አሮጌ ልብስ ያለው ከብዳል እንዲያስፈል አዎ አረ በዛኛው እጅ ያሰውስ ይሄ አዎ ገና ይጻይ ኮስላል አስፊ ረጋ ያለን አዎ አዎ እንት ለዋጭ የማር ነጋዴ መስላል አስፊ አልመስልም አሪፍ ለዋጭ ለወለዋጭ አሮጌ ልብስ ያለው አሮጌ ልብስ ጫማ ያለው ጫማም ባይሆን ያለቀ ካልሲ ያለው ቀዳዳ እንዳይሆን ለወለዋጭ ሱሪ ጃኬት ቲሸርት ወይ እንዴት ነሽ ሰላም ና ና ሰላም ነው አለን ልብስ አለ እንደምን አላችሁ ውሻልን ይበናት ውሻ የለም ማለት ውሻ የለም አረ እኔ ውሻ ወጣ ነው ፈራው እኔም እንደዛው እዚህ ስራ
እሺ እስኪ አሪፍ አሪፍ ቃል እንየው ቆይ እዚች ጋር ጋርያትና ቀስ ብለን እናያታለን እስኪ አንተ መንጠር እሺ እኔ ስዘረጋለ አንተ ተመነጥራል እሺ ምን እንደው የምትፈልጊው ቆይ ቆይ እንዴ ልብሱን እንየው እንጂ አይ ቆይ የምትፈልገው ምን ይሆናል ቆይ መጀመሪያ ልብሱ ነው የሚታየው ወጭ ቆይ እስኪ አው ይኖረና የማን ነው ጃኬት ብራዘር ነው አይ አሪፍ ነው እስቲ እስቲ እን እንይዟለ ሱሪ አለ የሴት ወንድ ለሁለቱም ይሆናል ለሁለቱም ጾታ አልባ ሱሪ ነው በይ ጾታ አልባ አይ ማይ ሴት ነው የሴት ነው አይ ሴት የሴት ልብስ ያው ብዙም አይፈልግም ይሁን ምን እስቲ እሄ ጥሩ ነው እሺ ወንድምሽ ግን ያቃላ ይሽ ጃኬት እና ንቀያ ለምን አቅም አረ እኛ ምን አገባን ቶሎ ቶሎ በልና ተቀብለን ነው እቺ ነው ለራስ ላንተ እቺ ለኔም ታው ደረብ ላርግ እስኪ ላክ ማች አርጓል ነው አዎ ቻሪፍ ነች ለክክክ ብርጭቆ አለ ተወስደታ ያለ ለክክክ ትላለች ብርጭቆ ብቻ አይደለም ባሊ ባሊ ትፈልጋለሽ ባሊ አይ አይ አዋጣም ቆይ ቆይ እንየው እሺ እንየው አደና ነገር የለም እንዴ ጫማ ምናምን የለም ጫማ አዎ አሮጌ ካልሲ ነው እስኪ አንድ ጫማ አንድ እንኳን ማለት እነዚህ ልብሶች ጥሩ ናቸው ግን ጥሩ ነው ቃው ጥሩ ነው ይሄ ትንሽ ቻይኒዝ ነው ይሁን አዎ እስኪ ገባለ አይ ይሁን ይሁን ጥሩ ረረረ አይ እንደዛ ከሆነ አሁን ባሊውም ጥሩ ነው ጥሩ ነው ያገናኝ እዚህ ጋር ማንካሽውካ አይ አይደለም ያለውን እኮ ልብስ አይተን ነው ልብሱን ጫማውን ስናየው ሜዳው ከዚህ ጋር ነው አይደል አስፈይ ኮሰዱ ይሰዱ በጣም ልዩ ጭልፋ ነው ይልሽ ይጣጣፋል ይሄ ዝም ብሎ አይዝቅም ይሄ ለዘመድ ማለት በቃ እያየ ነው የሚያወጣው እያየ ይሄ ለሀገር ውስጥ አለ ከቻይና ሁሉ ጭልፋ ያመጣልሻል ከቻይና ስለዚህ ያው ብርጭቆ አለ እንደው እኔ ይጨብርላችሁ ቢሆን ነው ይሄ ወይ ከዚህ ጋር በቂ ነበር በእውነት በእውነት እሱ ነው የማረቀላችሁ እኔ የማረቁት ይሄ እንኳን ስፍልሽ በቃው ከዚህ በላይ መስጠት አንችልም በእውነት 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 እኛ እንጫማ ብለን ነው እንጫማ ብለን ነው እንቺ ያች ይቷል ይሁን ገርሞ ጫማ ኦ ይታጠባል በሚል እሺ እቺ ያስ እንጫማ ብለና በቃ አራራራ ይሄ በቃ ከሆነ ይሄ በእውነት ያዋጣቸዋል በእውነት በእውነት ወይ አይጎዳ አንተስ እናችን አንተስ እቺ ለምን ፈለጭሻት አንቺ? እሺ። እንግዲህ በጉልበት ነው። አላ ዘራፋችሁ ነው ባለ። እንቴ? አ በቃ በዚህ ቀየርክሽ እሱማ መሰዳ አለብን ግዴ። እሺ እኛም በጣም ነው ምን አመሰግነው። መልካም ቀን። ቻው እሺ። ና እዚህ ጋር ለልን እንዴ? እሺ ያዝ። በቃ አይደለም አይደለም። አይሸቅለና አይደለም እስኪ እን ጫማ ይሁን ወንድምየው ከመጣ ስለማይሆን ቶሎ ላጥም በላይ መስለን እኔ እንደዚህ ለዌ ና ራቅም በልቆይና ና በዚህ ጋር እንትና እና ሌላ ሰፈር ደሞ ወደታች ለዌ በቶት ይሁን ታይዋል ያን ብርድ ልብስ ጸዴ ለዌ በብርድ ለሰላና ከባርከ ማንኛቸውንም አይነት ቃ እንቀይራለን ለውጣለን ለዋጭ ለሚያምር ቤት ነው ፓፓ የለም ባካይሰሙ አሮጌ ምድርብ ሳንሶላ ያለው አጥበን ከሽነንም እንወስዳለን እንዲሁም ደግሞ ትራስ ጨርቅም እንወስዳለን ትራስ ጨርቅ ትራስ
ሱሪ ጫማ አንዳንድ የሚያስ ልብሶች ሁሉንም ነገር ነው ጃኬት ምንም አንስደዋል ልዋጭ አረ በመሸሻሙት ልዋጭ አረ ልዋጭ ምን ያስቃል አባባ ወዲጂ አይደለም እኮ እውነት ነው ዴታን ካራተተን እኮ በጣም እሺ ልዋጭ አረ ልዋጭ አረ ልብስ ጫማ ያለው ልዋጭ አሮጌ ጫማ ልብስ ጫማ ወዬ ናና እንዴት ነሽ አለውልሽ አለውልሽ አለን ይመስገን አለ ድስት የለንም እንትን አለ የሻይ ስኒ አለ አረ አይደል አሁን እኮ ቴክኖሎጂ ነው እኮ ነገሮች በቃ ቀለል አድርገው ያመጡት እናት ያው በጣም ዘመናዊ ነገር ነው ይሄ ዘመናዊ ነገር ነው የምሰጡት ጭስ ማጫሻ ነች በእንፋሎት ውሃ ይሞላል ከዛ አለው ጠብታለ ይው ቻርጅ በቃ ልክ እንደ ስልክ ይሰኩታል ቤቱ የሚገርም ማዓዛ ኤን ቢወስዱ በጣም ጥሩ ነው አረ ይበቃል እስቲ እስቲ ነው ወጀመረ ነው ዋናው እንትኑ ነው ምን ያህል ተደርጓል ነው አይ ብዙ እንኳን የሴት አያዋጣን እንፈልጋለን ግን ብዙም አዋጭ አይደለም በርከት ካላለ የወንድ ቢሆን ጥሩ ነው አይ ይሄ አይሆንም ይሄ አይሆንም እስቲ ሱሪ ይሆናል እስኪ የወንድ ነው ይሄ ይሆናል እንዴ እሺ ይሄ አሪፍ ነው ሱሪው ጥሩ ነው ግን እንትን ኮትኮቱ የት ነው ያለው ኮቱ ተለብሷል ኮቱ ተለብሷል ከዚህ በላይ ከሱሩ በላይ በስማ የለም በእኛ እስቲ እስቲ ያዋስፊ እንዴ እኮ ራሱ አልቋል ይሄ በጣም ቆንጆ ቃል ይሄ በጣም ቁንጣው በጣም ቆንጆ ነው እቺ እቺ አሪፍ ነች እስኪ ደና ነገር ግን ምንም አሁን እኮ አንድ ቁንጣና ቲሸርት እንትን የለም ጫማ ምናምን የለም ተው አንተ ውሻ እንደበላ ጫማ ካለ ብዬ እኮ ይሄ ጥሩ ነው ሹራ ያቺ ጫማ አትሆንም እዛ ጋር አለ ድስት ቢኖር ነበረ ያን ጫማ መሰለኝ አሁን በዚህ በርካሽ ቀይ ጫማ ድስት አይደለም ሌላም እኮ ቃለን እኮ ገና እኮ አላወጣንም ይጨምሩ ኳሊቲ ቀያሳይን እስካሁን የጣልማጭ ሾፕ እሺ ግን ያው እርሶም እኮ ቲሸርቱ ቁንጣ በቃ ያው ሹራ በስቲ ይጨምሩ ምንም እኮ አሁን እንደና እንዴ እዚህ ሰፈር ጫማ አንድ አይነት ነው እንዴ በጅምላ ነው የምትገዙት እንዴ ይመስላል እራሱ እዛ ሰፈር የግራቹ ቁጥር እኩል ነው ይወላችሁ እየተመዳደሩ ኦኬ ያውን እታች ሰፈር አግኝተናል በደና ይዞታ ይሄ ትንሽ ይሄ አፉን ከፍቷል አት መንዲዳ ውስጥ ተሰፈረ ሱማ ይሰራል ሰራ ይሰፋል ይሄማ ጫማ አይደለም ሻርክ ነው ሻርክ ነው ይሄማ ሻርክ ሆነ አላ ተቀይሯል ግን ይሁን እስቲ እናስብበታል አምስት ቃ እኮ አምስት ቃ ባንድ ላይ የያዘ የሻይ ስኒ ያለን ቆይ አይ የሻይ ስኒ ነው ይሄው ሁሉ ቀሰጥቼ ነው ቆንጆ ቆንጆ ነው አይ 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 አዋጣም ይሄ ሁሉ አዋጣም ምን ሰጥሽ ምንድን ነው የሻይ ስኒና ባልዲ ባል አይ ይሄ ሁሉ ልብሰጥቼ ነው ቆንጆ ቆንጆ አረ ሲኒው እኮ ይኸውልሽ ዝም ብሎ እኮ ሲኒ አይደለም ሙሉ ኮምፕሊት አሁን ይሄ ሁሉ ልብስ አይሹ ደ አይ አረ እኔ ማልፈኝ አንዴ ወይ ነው በቃ ሲኒና ባልዲ አይ አይ በቃ በቃ እንግዲህ አንኒ ዳር አራሽ ለፋኔ ኦስካም ባውነት ባውነት አራዋጣ በቃ አይሆንም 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 አደከምሽ በጣም ባውነት እንዴ እ አራ በፍጹም ሻርክ የሆነ ጫማ ሰጠሽ በቃ እንሂድ እንሂድ አረ አትሂዱ የሆነ ነገር ጨምርና እንዴ ጫማው እኮ ከፍቷል በዘንድሮ ጫማ እሺ እኛም ደከምን አንቺም ደከምሽ ስለዚህ ባልዲውን እንስጣትና ይኸው ባልዲ ባልዲውና ባልዲና የሻይ ብርጭቆ አይደል እና የሻይ ብርጭቆ አራዋጣም በእውነት አይሆንም አንቺ በእውነት ካባይ ነው እንዴ በውሃ የምትቀጂው
አሜን። አሜን። አረ እባክህ ዝናብ ይመጣ ነው። አዎ ግን ገና እኮ ደግሞ መርካቶ ሄደን ይሄን ልብስ እናስረክባለን። ሹፌ ይወልኝ ቤቴ ውስጥ ይው ግቢዎቹ ናቸው። ይሄ ኮምፓውንድ እዚህ የተኛም ሰው ይኖራል። ቀስ ብለንም በልን ለዋጭ ለወይ ለዋጭ አንሶላ በድርብ ትራስ ጨርቅ አስፊ እዚህ ሁሉ ሰፈሩ ስታንዳርድ ስለሆነ ለዋጭ ለዋጭ ድምጽህን ስታይሉን ቀይረው ለወይ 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 እንደዚህ ስታንዳርዱ ከፍ ያለ ነው አስፊ ስታ ከፍ አርም ይሄ ነገር ለወይ ለዋጭ ለወይ ለዋጭ ዝናብ እየመጣ ነው አስፊ ዝናብ ለዋጭ ለዋጭ አሮጌ ጫማ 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 ቲሸርት ሸሚዝ ያለው አስፊ ወይ እዚሁ ባንድ ሰው ቀየረ ይልድ እንደ አንተ ማን አንተ ነው እንደም ቀየረ ለዋጭ ለዋጭ አሮጌ ቲሸርት ጃኬት ቲሸርት ያለው ምን ፈልክሽ ይሄው ምን ያሌላል እንዴት ነሽ ያ ብርጭቆ እስቲ ልብሱን እንየው መጀመሪያ ይመጣ ስለሆነ ቶሎ ቶሎ ብለን አዎ ቶሎ በይ አምጪና አይተን ልብሱን እስኪ ዮሐ እንትን ይለ የውጥ አሁን ይቀረን ይወልሽ የውጥ ማውጫ እስኪ እስኪ እንየው እንየው ቶሎ በይ ዝናብ ስለመጣ ይወልሽ ፓ ያሪፍ አይ እጥሩ ነው ግድ የለም ይሄ እስቲ እንዴ ገና አዲስ ልብስ ነው ያስተውቃል እጥሩ እሺ አይ ያስተውቃል አ ደብሮሽ ነው እንጂ አዲስ ነው ያው ታጓል በቃ ችግር የለሽ ምን እንስጠሽ መሰለሽ የውሃ ብርጭቆ ይላል ግን የለሽ የሻ አይደለም አረ የሻ አይደለም የለሽ ወጥሽ ከጧት እስከ ማታ ለፍሪጅ ማስገቢያ አልጫነሽ ምስር ነሽ ዶሮ ወጥ ነሽ ያው ነገር ጨምርልኛ አረ በእውነት እንዴ አዋጣ ነው እኮ በቃ ፍሪጅ በው ፍሪጅ ነው እኮ ዛሬ አሁን ፍሪጅ ነው ወጥሽ ፍሪጅ እና ያው ነገር ይኸውልሽ ይኸውልሽ አይደለም እኛ ሻልነሽ ይኸውልሽ ባጅ ስላለው ሻልነሽ ማማዬ ስለደበረ እንጂ ልፋል ተለብ በቃ ይቅር ተው በቃ አስፊዬ ያዞ በቃ እኔ ሌድ ነው እየዘነበ ይሄው ያየሽ እየዘነበ ተወስጃለሽ በቃ ቱሰን በቃ ቶለበል ከተት ዝናብ ነው አሁን ዝናብ መጣ በቃ ከዚህ በኋላ አዎ የሆነ ቦታ እንጠብቀው አይመስልም ና ና ስልኩ አለ አይደል አዎ አዎ ያ ዘይንን ጨርሰን እዚህ ጋር ነው አለ የቀጠርነው እርግጠኛ ነህ አዎ ቦታውን ነግረዋል አዎ ደውላል አዎ ከማሳለጫው ዝቅ ብሎ ነው አዎ ኦ ያ መጣ እንዴ ሰላም አላችሁ እንዴት ናችሁ እንዴት ነው ስራ በጣም ደስ ይላል አሪፍ ልብሶችን ቀይረናል እሺ አረፍ በል እስኪ እሺ ኩርሲ ዋጋ እሺ እዚች ጋር ነው አለ አዎ ይኸውልህ አያት ቻውን ጃኬት ነው አሁን የተመቸችኝ እቺ ነች ቺን ጃኬት አዎ ቆንጂዬ ናት አሪፍ ናት አሪፍ ናት አሪፍ ነች አሪፍ ነች ሌላውም እንደዚህ ከሆነ በጣም ቆንጆ ነው ጫማም አለ ቲሸርቶች ጃኬት ብቻ ስራቹ ብዙ ቃቀይረናል ልብሶቹንም እንዳያያቸው ነው ለማንኛውም ስራ የተከበረ ነው በጣም ደስ የሚል ስራ ነው በጣም ድካሙ እንዴ ነው ትንሽ ድካሙ ጥሩ ነው አንዋሽ ማይል ግን ዝናቡ ነው ትንሽ ረብሸን ዝናማ ብዙ ልንሰራል አዎ ዝናቡ ረብሽዋቸዋል አዎ እቻት ጃኬቷ ምችት አዎ እሺ እቺት እሺ እሺ መልካም ስራ እንግዲህ በጣም እናመሰግናለን መልካልን በጣም አሪፍ ስራ እሺ ወመጨው ሌላ ጊዜ ደግሞ እንገናኛለን እሺ እንገናኛለን እሺ ባሉ እሺ ቻው ስለዚህ አሽ ምን እሺ ይላል እንዴት አየው አዎ እንግዲህ የዛሬው ትንሽ ረፍት ፕሮግራማችን ይሄን ይመስል ነበር በቤተል አካባቢ የነበረ ረፍት ተዘቆይ ተናል ልዋጭ ሰርተናል እንግዲህ የተለያዩ ስራዎችን እንሰራለን ይሄኛውም ደግሞ ትንሽ ለየት ይላል ህብረተሰቡን ማገልገል አይደል በጣም ባገለገሉ ልብሶች ህብረተሰቡን ማገልገል ኤግዛክትሊ እሺ አሁን ምድር ግድ የሚለው መሰለ አሁን ስቱዲዮ